كم ودش قصوت يسيتوچن تلالك قدلوج سكيتوج تاريكوج وطاوردوج يميقاين پروغرام نو كم ودش قصوت بزي پروغرام إثيوبياوي ناتوج بتولد قرصاوست يابركتو تاستوازو يقاينان كم ودش قصوت سيتوچ ይችላሉ ብሎ የተነሳ የሴቶችን ህይወት የሚቃኝ ሳምንታዊ ፕሮግራም ነው ከመወድሽ ገጾች። ውድ ተመልካቾቻችን እንግዲህ ዛሬ የምንገኘው እዚህ ሸራተን ውስጥ ነው። ይሄን ስብሰባ የተደረገው የኢትዮጵያ ሴቶች ማህበራት ቅንጅት ላለፉት 22 ወራት በተለያዩ 8 ክልሎች ውስጥ የሚገኙ ሴቶችን እዛው ድረስ በመሄድ የተለያዩ ተሳታፊዎችን በመለየት የሴቶችን ችግርና የሚፈልጉት ነገር ምንድነው ሴቶቹ ሳተሳቸው አሁን ያሉበት ሁኔታ ምን ይመስላል የሚለውን ጥናት አካሂዷል። በዚህ ጥናቱ 36600 አካባቢ ሴቶች ተካተዋል። ይሄን በተመለከተ ዛሬ ይሄ ጥናት ይመረቃል። በዚህ የጥናት ምረቃ ላይ ተገኝተው እንግዲህ ይሄን የመግቢያ ንግግርና ይሄንን የዳሰሳ ጥናቱን የመረቁት የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ ናቸው። እሳቸውም እንዳሉት እንግዲህ ይሄ ጥናት ለመንግስት አሰራር ከፍተኛ ጥቅም የሚሰጥ መሆኑን ለፖሊሲ አውጪዎች አጠቃላይ ደግሞ የት ጋር የሴቶች ችግር የት ጋር ነው ያለው ብሎ ለይቶ ለማገዝም ለመርዳትም ወደፊትም የተለያዩ ስራዎችን ለመስራት ይጠቅማል ያሉበት ሁኔታ ነው። እንግዲህ ሌሎች ከየክልሉ የመጡም ደግሞ የዚህ የዳሳ ጥናቱ ተሳታፊዎችም የሚሰጡት ሐሳብ አለ። እሱንም አብረን እንከታተላለን። ሁላችሁም በዛሬው ዕለት ትልቅ የተሰራ የአክሽን ሪሰርች ወይም የተግባር ጥናትን ይፋ በመናደርግበት መድረክ ስለተገናኘን በጣም ደስ ብሎኛል። እንኳን ደህና መጣችሁ ማለት ወዳለሁ። ቀድም እንደተገለጸው ይሄ ጥናት የተጠናው በኢትዮጵያ ሴቶች ማህበራት ቅንጅት መሪነት በሚኒስተር መስሪያ ቤታችን ተሳታፊነት እንደዚሁም ደግሞ የኦክስፋም ኢትዮጵያም የአውሮፓ ህብረት በኢትዮጵያም በጋራ በመሆን የተሰራ ስራ ነው። እንግዲህ መንግስት እንደሚታወቀው የስራተ ጾታ እኩልነትን ለማስፈን የሴቶች ሁለንተናዊ ተሳትፎና ተጠቃሚነትንም ለማረጋገጥ በርካታ ስራዎችን እየሰራ ይገኛል። በተለይ ደግሞ እንደ መንግስት ምቹ የሆኑ የፖሊሲ ማዕቀፎች እንዲኖሩ ከማድረግ አንጻር ስትራቴጂዎችንም በማውጣት ረገድ ሰፊ ጥረት መንግስት እያደረገ ይገኛል። ይሁን እንጂ ስለ ስራተ ጾታ እኩልነት ስናወራ ወይንም ደግሞ የሴቶች በሁሉም መስክ እኩል ተሳታፊና ተጠቃሚነትን ስናነሳ በተሟላ መንገድ እንዳይሆን እንቅፋት ወይም ተግዳሮት የሚሆኑ ጉዳዮች እንዳሉ እናቃለን። ከማህበራዊ ወጎች እና ልማዶች እንደዚሁም ማህበራዊ ባህላዊ ድርጊቶች በግጭትና በተፈጥሮ ሳቢያ በሚመጡ ችግሮች ተጋላጭ ከመሆን አንጻር እና እነዚህ ሁኔታዎች ደግሞ የሚፈጥሯቸው ምቹ የሆኑ ሁኔታዎች አለመኖራቸው ያሉ ጥሩ የፖሊሲ አስቻይ ሁኔታዎች እና ስትራቴጂዎች እንደዚሁም ደግሞ እንደ ኢትዮጵያም የ10 አመት መሪ የልማት እቅድ በትክክለኛ ወደ መሬት ወርዶ እንዳይተገበር የሚያደርጉ ተግዳሮቶች ናቸው፣ ያልተሻገር ናቸው። ስለዚህ እነዚህን ተግዳሮቶች እንድንሻገር የሚረዳ ስራ ደግሞ መስራት ከሁላችንም የሚጠበቅ ይሆናል። ከዚህ አንጻር ሴቶችን የማብቃትና ሁለንተናዊ ተሳታፊነታቸውን ማረጋገጥ
اون ليهون ميتشلو كزي فتاني هونيتا وست موتات من نيتشلبتن تككلنيا اقطاچا سنديز نو بيي امنالو كزي هانصار بتلي كايتوبيا ياتقالاي يهزب قطر كغماش بلاي يميهونون يميزوت سيتوچ سلالوبت هونيتا من يمسلال يميلون ماوق اندزيهم دغمو ليسروس لميگباچو گودايوچ ያሉ መረጃዎችን በትክክል ማየት ተገቢ ይሆናል መረጃ ምንድነው ይባላል ኃይል ነው ይባላል አይደል መረጃ ሀብት ነው እነዚህ መረጃዎች በተበታተኑ መንገድ እዚህም እዛም ሊገኙ ይችሉ ይሆናል በትክክል ግን ተሰንደው የሚቀርቡና ልንረዳቸው በሚገባ መልኩ ካልቀረቡ የተበታተሰ ስራዎች እንድንሰራ ግድ ይለናል ስለዚህ በዛሬው ለት እንግዲህ ይፋ የምናደርገው ጥናት ስለ ሴቶች ፍላጎት ብዙ ጊዜ ፖሊሲ አውጪዎች ከላይ ዝም ብለን ፖሊሲ ምናወጣ ሳይሆን ከታች ያለው ፍላጎታቸው ምንድነው ብለን የምናውቀበት በትክክል ደግሞ ሴቶች በኢትዮጵያ በፖለቲካም በማህበራዊም በኢኮኖሚውም ዘርፍ ያላቸው ስፍራ ምን ይመስላል እንዲሁ በአጠቃላይ ዝቅተኛ ነው ማለት ሳይሆን በመረጃ በተደገፈና በተነተነ መንገድ ሊቀርብ ካልቻለ የሚያስፈልገውን አይነት ኢንተርቬንሽን ወይም በህይወታቸው ለውጥ የሚያመጣን ፕሮግራም ከመስራት ወይ ከመተግበር አንጻር ውስንነቶች እንዲኖሩ ያደርጋል ስለዚህ ዛሬ የምናየው በተለይ አፍላ ወጣት ሴቶችና በአጠቃላይ ሴቶች ላይ ያተኮረ መረጃዎች ባለመኖራቸው እነዚህ መረጃዎች ላይ ተመስርተን በመረጃ የተደገፈ የውሳኔ አሰጣጥ ስርዓት እንዲኖረን እንደዚሁም ደግሞ የተለያዩ ፖሊሲዎችና ፕሮግራሞችን በመንነድፍበት ሰዓት በትክክለኛው መረጃ ላይ ተመስርተን ተገቢ የሆነ ለውጥ ለማምጣት የሚያስችለንን እንድንቀርጽ ያደርገናል ብዬ አስባለሁ ለምሳሌ አንድ ነገር ማንሳት ወደድኩ ስለ ኢትዮጵያ የኢኮኖሚ እድገት ሰፊ ጥናቶች በማክሮ ኢኮኖሚ ያለን ሪፎርም ይዳሰሳል እነዚህ መረጃዎች ግን በአብዛኛው ጀንደር ዲዛግሪጌትድ ሆነው ወይም ደግሞ ሴቶች ያሉበትን ደረጃ በሚያሳይ መንገድ የማመላከት ሁኔታ ውስንነቶች ይታዩበታል ይሄ እንደ ሀገር የበለጸገች ኢትዮጵያን ለመገንባት ያደገ ኢኮኖሚ እንዲኖረን በቀጣይ በፈረንጆች አቆጣጠር በ2030 ልናሳካው የምንችለውን የኢኮኖሚ ደረጃ እንዳናሳካ ውስንነቶችን ይፈጥራል ማለት ነው። ይሄ እንግዲህ ሴቶችን በኢኮኖሚ ተጠቃሚ ለማድረግ ብቻ ሳይሆን እንደ ሀገር ሴቶች በኢኮኖሚው ዘርፍ ገብተው ቢሳተፉ ምናልባትም አሁን ካለን እድገት በእጥፍ ሀገራችን እንድታድግ የሚረዳ መሆኑን የሚያሳይ መረጃ ሊኖረን ይገባል። መረጃ በሌለበት ሁኔታ የምናቀርባቸው ነገሮች ሁሉ ተአማኒነታቸው ብዙ ስለማይሆን ስለዚህ ኢትዮጵያ እንደ ሀገር ያጣችው ያልተጠቀመችው ሰፊ ጉልበት የባከነ እንዳለ ስራዎች ደግሞ እየተሰሩ አምፔድ ኬር ወርክስ አሉ አይደለ ዶሜስቲክ ወርክስ ምን ሰራቸው እነዛ ሁሉ በደንብ ወደ ጂዲፒው ገብተው የሚመዘኑና ሪኮግናይዝ የሚደረጉ ባለመሆናቸው እንደ ሀገር ያጣናቸው ሰፊ ድሎች እንዳሉ ለናውቅ ይገባል እንግዲህ ይህንን ሁኔታ በመገንዘብ ነው የኢትዮጵያ ሴቶች ማህበራት ቅንጅትና ኦክስፋም ኢትዮጵያ ከሴቶችና ማህበራዊ ጉዳይ ሚኒስቴርና ከአውሮፓ ህብረት ልኡካን ጋር በመተባበር ላለፉት 18 ወራት በኢትዮጵያ ሴቶች ሁኔታ ላይ አገር አቀፍ የዳሰሳ ጥናት ያካሄደው የዚህ ጥናት ዋና ዓላማ አገር አቀፍ የኢትዮጵያ ሴቶች ሁኔታና ቅድሚያ የሚሰጣቸው ጉዳዮችን በተመለከተ የተሟላ መረጃ መስጠት ነው ለዚህም
داسسا يتبتتنو مرجاوچن بتدراجه هنيتا ودا عند وطنت باللو يمرجا قوات بماسباسب بسيتوچ لاي يالو ሁለንተናዊ ክፍተትና የተሟላ መረጃ የማግኘት ችግርን ለመፍታት ያለመ ትልቅ ጥናት ነው። ይህ አጠቃላይ የአክሽን ሪሰርች በ8 ክልሎች ወደ 36367 ሴቶችን ቃለ መጠይቅ በማድረግ ወደ 1440 ሴቶችን ደግሞ በትኩረት ቡድን ወይም የፎከስ ግሩፕ ዲስካሽን በመነለው በውይይት እንዲሳተፉ በማድረግ የመረጃ ክፍተትን በመሙላት ስለ ሴቶች ሁኔታ ሰፋ ያለ እይታ እንዲኖረን የሚያስችለን ጥናት ነው። ይህ የዳሰሳ ጥናት በኢኮኖሚ፣ በትምህርት፣ በጤና፣ በጾታዊ ጥቃት ረገድ፣ በስነ ልቦናዊ ግንባታ፣ በፖለቲካ በዜግነታቸው እንደ ሰው ሴቶች ያሉበትን ሁኔታ በጸጥታው የሚያደርጉትን ኮንትሪቢዩሽን እንደዚሁም ደግሞ በፍትህ ተደራሽነት ዙሪያ በተለያዩ ዘርፎች የኢትዮጵያ ሴቶች ያሉበትን ደረጃና ቅድሚያ ደግሞ ሊሰጣቸው የሚገቡ ጉዳዮችን በተመለከተ አጠቃላይ መረጃን ለማቅረብ ያለመ ሲሆን ይህ ጥናት ቀደም እንዳልኩት ለፖሊሲ አቅጣጫዎች ያሉን ፖሊሲዎችን እንደገና እንድናይ ፖሊሲ ስንል የሴቶችን ፖሊሲ ብቻ አይደለም እንደ ሀገር በኢኮኖሚው በማህበራዊው በፖለቲካውም ዘርፍ ያሉ ፖሊሲዎችን እንድንፈትሽ ከህግ አኳያም ደግሞ ያሉ ክፍተቶችን ከህግ አተገባበርም ጭምር ያሉ የፖሊሲ ክፍተቶችን እንድናይ የፕሮግራሞችና የቅዶቻችንን ደግሞ የተሟላ እንዲሆኑ የሚያስችል መረጃን የሚሰጥ ነው። በመሆኑም የሴቶች ፍላጎት ቅድሚያ የሚሰጣቸውን ነገሮችና ያሉበትን ደረጃ በመለየት በተለይ የሚኒስተር መስሪያ ቤታችን ሰፊ ኃላፊነት እንዳለበት ይታወቃል። ግን ከኛ ሴክተር አልፎ ለግብርናውም ለማዕድኑም ለኢንዱስትሪውም ለጤናውም ለትምርትም ለሁሉም ዘርፎች በደንብ የሴቶች ጉዳይ ሜንስትሪምድ መሆኑን ሜንስትሪምድ ስንል እንግዲህ ውጤት በሚያመጣ መንገድ መሰራቱን እንድናይ እንድንፈተሽም የሚያስችለን ነው ብዬ አምናለሁ። ከዚህ አንጻር እንግዲህ በተለይ የኢትዮጵያ ሴቶች ማህበራት ቅንጅት ይሄንን ትልቅ ኢኒሼቲቭ በመውሰድ የሚመለከተን ባለድርሻ አካላት ደግሞ በጋራ መጥተን እንድንሰራ ላደረገው ከፍተኛ ጥረት ልባዊ ምስጋናዬን በዚህ አጋጣሚ ለማቅረብ ወዳለሁ። በታመሰግኑልኝ። በተለይ ክብርት ወይዘሮ ሳባ ደግሞ ተቋሙ ብቻ አይደለም ቅንጅት የሚለው ተግባራዊ የቅንጅት ስራዎችን በመስራት በጣም የምትታወቅና ብርቱ ሴት ስለሆነች በዚህ አጋጣሚ በታመሰግኑልኝ ደስ ይለኛል። ይህ ጥናት እንግዲህ ለጋራ ጥረታችን የሚጠቅመን አንድ እርምጃ ወደፊት እንድንሄድ የሚረዳን ወሳኝ ጥናት ነው። የኢትዮጵያ ሴቶች ያለባቸውን አንድ ችግር ወይ ሁለት ችግር ሳይሆን ውስብስብ የሆኑ ችግሮችን የበለጠ በተደራጀ መንገድ ተቀናሽተን እንድንሰራና እልባት እንድንሰጥም የሚረዳን ጥናት ነው ብዬ አምናለሁ። በዳሰሳ ጥናቱ ወይም በአክሽን ሪሰርች የተገኙ ማስረጃዎች ለሁላችንም ጠቃሚዎች ናቸው። ይሄን መረጃ መንግስት ወስዶ ምን አደረገው ምንል ሳይሆን እዚህ የተገኘን የባለድርሻ አካላት ሁሉ የሚመለከተንና መረጃውን ወስደን በተገቢው ተንትነን ግንዛቤን ልናሳድግበት ሌሎች ተመራማሪዎች ካለንም የበለጠ ደግሞ የምርምር ስራዎችን እንድንሰራ የሚያስችለን ከፖሊሲ አውጪዎች በተጨማሪ ለህዝብ የሚቀርቡ መረጃዎች ደግሞ የተሟሉና የላቀ የስታቲስቲክስ መሳሪያ ሆኖ የሚጠቅምና የሚያገለግለን ነው ብዬ አምናለሁ። በተለይ ደግሞ ከሁሉ በላይ በተለያዩ ማህበረ ኢኮኖሚያዊ ዳራዎችና የተለያዩ ክልሎች ያሉበትንም ሁኔታ
የሚያሳየን ነው። አሁን ቀደም እንደጠቀስኩት በስምንት ክልሎች ነው አይደል የተጠና። በጣም ሰፊ ቁጥር አድሬስ ተደርጓል። 36000 ኢንተርቪው ማድረግ ቀላል ስራ አይደለም። ከ1000 በላይ ፎከስ ግሩፕ ዲስከሽን ማካሄድ ቀላል አይደለም። ለሁለት አመትም የሆነው ለዛ ነው። ኢንቴንሲቭ ስራ ነውና በየክልሉ አንዱ ክልል ከአንዱ ክልል ያለው የሴቶች ሁኔታ ምን ይመስላል? ያሉበት ሁኔታና ደረጃስ ምንድነው? የሚለውንም እንድናውቀና አስፈላጊውን የመፍትሄ እርምጃ እንድንወስድም የሚጠቅመን ነው። በዚህ ጥናት ከፍ እናደርገው የፖሊሲ አውጪዎችን ድምጽ ሳይሆን የሴቶችን ድምጽ ነው። የኢትዮጵያ ሴቶች ድምጽ ሁሉ ጊዜ የማንሰማቸው በአዳራሽ የማናገኛቸው ነገር ግን ጉዳይ አለኝ እኔም ኢሹ አለኝ እኔም ለሀገሬ በዚህ ማበርከት እችላለሁ የሚሉ እታች ያሉ ሴቶችን ድምጽ አጉልተን ለማሰማት የሚጠቅመን ጥናት ነው ብዬ አምናለሁ። ከዚህ አንጻር አንደኛ አንገብጋቢና አሳሳቢ የሆኑ ጉዳዮች ምንድናቸው ብለን ፕራዮሪታይዝ እንድናደርግ ይሄ ጥናት ይረዳናል። ሁለተኛ እንደኛ ላሉ የፖሊሲ አውጪዎች በየሴክተሩ ላለን ግብአት ይሰጠናል። ሶስተኛ የመብት ማስከበር ላይ በተለይ በጣም በሰፊው እንሰማለን። የመብት ጥሰቶች ወደ ህግ ከሄዱም በኋላ ተውሸልሽለው የሚቀሩ ጉዳዮች እንዳሉ እናቃለን። ከዚህ አንጻር የመብት ማስከበር ጥረቶችንም እንድናጠናክር የሚረዳን የማህበራዊ ለውጥ ወይም ደግሞ ያስተሳሰብ የማህበረሰብ ያስተሳሰብ ለውጥ እንዲመጣም የሚረዳን ጥናት ነው። እንግዲህ ይህ በጣም ጠቃሚ ጥናት ነው። በዝርዝር ጥናቱን አግኝታችሁ ስታነቡት ደግሞ የበለጠ ግልጽ የሚሆኑ ጉዳዮች ይኖራሉ ብዬ አስባለሁ። ነገር ግን ከኢትዮጵያ ሴቶች ማህበራት ቅንጅት በተጨማሪ ይህ ጠቃሚ የሆነ ምርምር ወይም ጥናት የተግባር ጥናት ነው። ይሄንን ደግሞ ከዳር እንዲደርስ አስተዋጽኦ ላበረከቱ ለአውሮፓ ዩኒየን፣ ለኦክስፋም፣ ሌሎች የባለድርሻና አጋር አካላት ተቋማት እንዲሁም ደግሞ ግለሰቦች አጥኚ ሆነው እዚህ ላይ ተሳትፈን ኮንትሪቢዩት ማድረግ አለብን ያሉ ግለሰቦችን በራሴም በሚኒስቴር መስሪያ ቤታችንም ድምጻቸው ደግሞ እንዲሰማ ባደረጉ ሴቶች ስም ላቅ ያለ ምስጋናዬን አቀርባለሁ። ውጤታማ ስራም ሰርታችኋልና እንኳን ደስ ያላችሁ ማለትም እወዳለሁ። እንግዲህ በመጨረሻም ይህ ሀገራዊ የዳሰሳ ጥናት ወይም አክሽን ሪሰርች በኢትዮጵያውያን ሴቶች ህይወት ላይ ዘላቂ በጎ ተጽዕኖ እንደሚያሳድርና ለወደፊትም ፍትሃዊነት የሰፈነባት የምንመኛት የበለጸገች ለሁሉም የምትመች ሁሉም ዜጋ የበኩሉን አስተዋጽኦ የሚያበረክትባት የጋራ ሀገር እንዲኖረን ለምናደርገው ጥረት ትልቅ ግብአት እንደሚሆን ሙሉ እርግጠኛ ነኝ። በጥናቱም የተገኘው ውጤት በሼልፍ የምናስቀምጠው ሳይሆን ቀደም ወይዘሮ ሳባ እንደገለጸችው ወስደን ለምንሰራው ስራ ደግሞ የምንመነዝረው እንዲሆን ሁላችንም የሚመለከተን አካላት ጥናቱን ጥቅም ላይ እንድናውል ለማሳሰብ ወዳለው። ጥናቱ እንግዲህ በይፋ የተመረቀ እንደሆነ ለመግለጽ ወዳለው ከልብ አመሰግናለሁ። ማህበር ከተለያዩ መንግስታዊ ያልሆኑ ድርጅቶችና ከዩኒቨርሲቲ ጋር ይሄን ጥናት በደንብ አጥንቶ ለዛሬ ምርቃን ማብቃቱን በጣም አመሰግናለሁ። ምክንያቱም የሴቶች ችግር ብዙ ጊዜ በጥናት ተደግፎ ሳይሆን ይሆናል በሚል ንግግር ነው የምንገለጸው እንጂ
بدن بتناتت أنتو تجراتشو من دنو تبلو زلاكي مفتيتك أمتو عدل لم ميكيدو سلزي زاري بتعم ليوم يادرقو عندنيا بتنات سلة تنسا كزي تنسا يمنك أرزاو بوليسي كزي تنسا يمنك أرزاو استراتيجي كزي تنسا يمنناسك أمتو مفتيه زلاكي نتي نوروال مكنياتوم تناتن مسارت عرقو يمت أسلون بيانس لاسرامت لامستامت بدن بمياسراني هونال يسيتو چنم تک کلنیا چگر یاگین یال بیاس والو قطرو بتعم سفی قطر سلهون اندزیاین تنات بزوگزه عیت آنام بتعم سفی قطر ناو بتک کل تصور چو تگن تونه تسرو گروپ دیسکشنو به اندیویژوال می تسرو بتعم سفی سلهونه تروس رانی تسرو اینی سرو سوچن بتعم مسجنالو مکنیاتون بتهی ودنیا کل لوسجی بايو کل لاتشن بزوه ترگاگهونی تال نبرم نگرگنیه گودای سایگد باچو کلیلاو کل لگارو کل کمپیت مار رگال لبتبلو بازی منگد تناتو تات انتو تناتو تات انتو دمو ایه تنات تات انتو لاتشوال تبلو سایهونی تسات انا مجمرم تناتو نست انتاو ایه تنات ایه نی مثل من گباعت سات انا لاتشو یزونا چو یوردا چو عتق على يكل لاتشو گودای ایه نمی مثل وبت تناتو تبلو کزی بفیتم کاربولن استایت ساتن زاره دموی ساتن و استایت دابرو بازی منگر لمرکان مبکاتو بات آمنو من نامسگناو بات آمتلک گواهت هنگ تنال اینجا موسدن نتکام باتالن یاستن نواکالم لطله یواکالات ساتو زلک اونا مفته لسیتو چندی فلگ یادرگال بیت آبکالو بات آمامسگنالو تنات برقت ماسفلق تنات نبيين وما سووا كنياتهم هون بفيت من برا هون اسم الدنيا اللون ميلون كتورنا طبها لسه هنا هون بزينا جرم كرال فن وزي درسنا تكل نبي يسوا لهم كنياتهم مستمي توقع هون داس أساس تدرج نبي يسلم ماسم على تنو سلزي بنيا بتجري كلل هاجر سلام حوزين نا كتفنك أيش هاللي بتكوابي IDP سواء كاري بمي بالو مكلي وستبالون يتتنا على تنو سلازي هي نين أساسرين وبيجون مصروف كنياتو ياللون شجر كذاب فيت من نبرج عندي سيد وهالاس من دني مسألة جو ميلون بدن بارجو سل كفتوتو سلمي سلمي قلت تكلنيات أنا تنوبي دس بلون يعني أو تناتو هون إني من عندي هون نو مصروف هون تورنت سي جمبر عند بوتالاي ما ننو ميا تكاو ناتنا ليجنو هس أنا ناسي توت ناتو ميت تكوت هون من لاي هنوال سيتو كنا هذان عند إكسامبل لساتش هون أبا ورهون مي مراوين البربيت أبا وراوسي موت ما ورهون على البيت الجو كذا ما تاك أو نجرنو يتل ما بدك تشلتشو هون تلك كرايسس نو يدرس ابن سيتو كذا ما لتنو هون هي تنات كتت النجر هي تورنت ما تك أو ما ننو سيتنو سيتن هذانات ما تك سلام سيد درجن سيتو هك سلام وش نات يالتشو هون إرك مي درجو يتت علتون هلتم يزست هستاركنو إركت ككلني ميهونو مالتنو نياجن ودو هلا سيتوان تورنسيهون يمجمر يمياتك أت سيتوانو سلام دردرسي متاجن عندم سيتي اللتم إكسامبل نياجا مالتنو نايهدم ساتم دي سمان فلقالو عندوسنو سيت أكل ناتكون دكارا بياس والهوني أكل مهونو دمو يرجعت أجنو ملو لملو هلتشنو كان بالن ببيولوجيكال ديفرنس أجنو كان يتوسنو ودو هلا يكرن نجار بينور لجنا الناس سالن النار جزالن النول دالن هي وده هلا ميقول تتن قام بيقول تمرن ده ناس إنهن قل أكل مهناتين يرجع قتنهم سلزي أكل مهناتين من نرجع قتنهم بوليسي وده ما هون بزوج نجار اللي الشاشة اللي ميقبا بوليسي هي تنات كتتنا بهلا سيتوه من دونه هون بوليسي والشاشة اللي اللي بتتولو تفتشوا هي نستكاكل تلك الدلسات اللي هي تنات بيجنا ما سووا بس يا قط أميني نيوانم لا مسجنا تفلقنا نتوركمان أسسش اللي تيجي أنا نتوركمان أسسش يهنا قريت ناتون ندزي هرجع ما متعطوني أبرشة تارجع تعلم كني أتون بنفلجوا ساعات جيزي وتبقى أنا متعطونا يهنا ولا ما نفلجوا تلك أدلة ولا سيتو يسلم موسدنو بس تاش كل جل شكو مدهن تتجيني نقدنو هون ميدبك نجاري اللمبك سلزي شجراتو كلتنا قرو مفتاح جيني ما سلزي تككلنا ويهتنا تجنيني هون مفلجوا من دنو ما ترى شالعين
مريت لاي موال اللبت مستكاكل بوليسي كلا مستكاكل اللبت ما يتي اللبن كلاين وجن ترجو ما ينروم بتلي لو مزال لسيتو تاون تسفاي قرطالو تناتكو تتنطوال من لاي درسنا ميلو ناني هون ما سمر مفلقو يهي تنات تتناكا تتناكو مريت لاي موال اللبت سيت اكل نات ميل امباور كارق نات اكل نات ميل كن واندنوم ناتو هتو لجوم سلهونش بدن بارغو internalize ما رجع لبت لما لتفلق على مسك. إني أجا سوست وردانو سوست وردك جيجيا يطلع يبوتانو يميروكو يتفنك روسي تشلينو يسرانو أو تفنك عيش ناتشو. كأنه وردة أو بري وردة هيا تلقوليت هيا ودبا بلي مسمر كأوروميا يتفنقرونا تشهولهم قول الجميع بالبت بومباس لبا بلي كربت يالاتنا قول الجميع تبالبت سوستون وردة ليني سرانا اسكاون درس بزوتشو تكتياكيو شالت دايقوب نبرا يهيد ننتناف دمو سيتانا كجيجيغا ينفرستي እና ኒዋይ ከተርቻቸው ከኛ ድርጅት ጋር አንድ ላይ በመሆን ነው ከኦክስፋም እና ከኒዋ ጋር የተፈራረም ነው ማለት ነው አሁን ይሄንን سنፈራረም ጥናቱ በሴቶች ላይ ነው ይሄንን አሁን ጥናት ሲደረግ ብዙ ነገር የደረሰባቸው ሴቶች ናቸው አንደኛ ከርቀት የተነሳ ማለት ጥቃት ድርሶባቸዋል እንደገና ደግሞ ብዙ ድርጅቶች አያቃቸውም ودك أيشوا تكرت صوتوا ألتملسهم، أهون النزيه توش بزي بتورنا طولي، بزوجنا قصلا درس باتشوا يلا تشوا نبرساتشوا لنا تفنقلو، كأيشوا انتلو، الزنا يلوت يبينورم عندنا دكزي كهبرة صبولاي يتسبب سبب، مقباتشوا راسو ميد درس بتكزي على، نا ጉዳቱ በአብዛኛው የደረሰባቸው በዚህ በህፃናቶችና በሴቶች በአካለ ስንኩሎች በነዚህ ነው ችግር ብዙ በጦርነቱ ላይ ያዩት ማለት ነው አሁንም ያ ችግር ያው ከጦርነቱ አንድ ላይ በመፈናቀላቸውና ያ ጦርነት ያለውን ችግሩ ይቀር እንጂ በውስጣቸው እንደገና ደግሞ ንብረታቸውና ቀያቸውን ጥሎ ስለመጡ ችግሩ ሙሉ በሙሉ አልተቀረፈም እኛ ምን ተበቀው አንደኛ መንግስት እነዚህ ሴቶች ትኩረት ተሰጣቸው በጣም ከሌላ ክልሎች ርቀት ላይ ስላሉ ትኩረት ተሰጣቸው ያ ትኩረት ተሰጥቶ ያለውን ችግር ታይቶ ይሄ ጥናት በተጠናው መሰረት ጥናቱ ጉብ እንዲመታና ያለውንና ከዛ ከህብረተሰቡ ላይ ከሴቶቹ ላይ የተሰማውን ድምጽ ከፍ እንዲል ነው የምፈልገው ዛሬው ጥናቱን ኮይስ እና እንደሆነ ሳንሰማው ነው የሚገርም ነውና ጥሪ ሲደርሰኝ አርብለት ነው በጫጭር ቀን ነው ጥሪ ሲደርሰኝ ይሄን ነገር ይሄን ጥናት ሄደን ማየት አለብን የሴቶች ጉዳይ ለሀገራችን ብዙ ነገር ነው ሁላችንም እናቀው ብዙ ጉዳይ አለ በእናቶቻችን በአያቶቻችን ያየነው ብዙ ጊዜ አለ አሁን የተሻሻለ ትንሽ እንደሁኔታዎች የተሻሻሉ ቢመጡም የሴቶች ጉዳት ብዙ ነገር ነው ያለው እና ብዙ ነገር ይሄ መረጃ የተሰበሰበው መረጃ ብዙ ትምህርት እንደሚሰጠን ብዙ ነገር እንደምናገኝበት ለብዙ ነገሮች ምንጭ እንደሆነ ለጥናታችንም ለመንግስትም ለሲቪል ማህበረሰቡም ለሚዲያውም ቢሆን ለፓርትነሮቻችን ለሪሰርቸሮች ለምርት መራማሪዎች የሚሰጠው መረጃ ኢቭን ለአካደሚሽን ለሌክቸረሮች በያሉበት ቦታ የሚሰጠው መረጃ እጅግ በጣም ጠቃሚ ነው እኔ በሆነ ለመናገር ትልቅ ቅርስ ነው የተዘጋጀው መቼም የእድሜ ልክ አይሆንም ቢያንስ ካሁን ጀምሮ ለአስር ዓመት ያህል ጥሩ መረጃ ሊሰጥ የሚችል ሪፈረንስ ፖይንት ይሆናል ማጣቀሻ ነጥብ ይሆናል ብዙ ሰዎች የሚማሩበት ይሆናል እና ትምህርት የምናገኝበትና አገልግሎት ላይ ምን እናውል የምንችለው ነገር
እንዲያውም እንደ ሲቪል ማህበረሰብ እየተሰባሰብንም ምንድነው ከዚህ ውስጥ ያገኘነው ያለው ነገር ምን ምን ያሳያል የሚለውን ዳታውን በደንብ ይያረግ ለአባሎቻችን ለሲአርዲ አይነቱ ያው ብዙ አባላት ያሉ ስለሆነ ለአባሎቻችን ማዳረስ አለብን። ዶክመንቱን ብቻም ሳይሆን ሰመራይዝድ የሆነ ነገር አቅርቦ ውይይት ማድረግ ያመወያያ ከዛ በመነሳት ነው ሰው አለ ዘ ሰው አስሎ ቁጭብሮ አስቀምጦት ነው የሚሄደው። ከዚህ ከዚህ አቋያስና ትልቅ ስራ ነው ትልቅ ገንዘብም ትልቅ ሪሶርስም ወጥቶበታል ትልቅ ሙያም ላው ላይ ይውላል። ያንንም በተግባር ለሀገር አገልግሎት እንዲውል ማድረግ የኛም ስራ ነውና እኔ በእውነት በጣም ተደስቻለሁ በዚህ ጉዳይ ላይ። በተለይ ደግሞ የሲቪል ማህበረሰብ አባላችን የሆነች ወይዘሮ ሳባ በድርጅቷ በኩል ይሄን ነገር ንሸት አድርገው መንግስትም የሴቶችና ማህበራዊ ጉዳይ ሚኒስትር በውስጥ ተሳትፎበት ከጀርባ ሆነው ድጋፍ አድርገው ዶነሮቹም አውሮፓ ህብረትም ይሄንን አድርጎ በእውነት ይሄንን ሪሶርስ ይሄንን ሀብት ማቅረብ ማለት ትልቅ ስራ ነው የተሰራውና እኔ በጣም ደስተኛ ነኝ። ሁሉንም እንደው እንኳን ደስ ያላችሁን ያልኩትም ዛሬ እና በጣም ለአገልግሎት ከሀገርም አልፎ ብዙ ቦታ ላይ ኢትዮጵያን ጉዳይ መጥቀስ የሚፈልጉ የውጭም አጋሮቻችን ሊጠቀሙበት የሚችል ዶክመንት ነው ብዬ አስባለሁ። አመሰግናለሁ በጣም ስለጋበዛችሁኝ እንዲሁም ደግሞ ዚ ዲሰሚኔሽን እና ላውንቺንግ ወርክሾፕ ላይ ስለመጣችሁ በጣም ነው ማመሰግነው። ያው እንዳልሽው ነው የዳታ ክፍተቶች አሉብን እንደ ሀገር። ብዙ ጊዜ ዶነሮችም ኢንተርቬል ለማድረግ ሲመጡ ሪሊ ያለው ጋፕ ምንድነው የሚለውን ነገር በደንብ ማሳየት አንችልም እናቃቸዋለን። ግን በቁጥር የተደገፈ አመላካች ነገሮች የሉንምና ይሄ ፕሮጀክት ወይም ይሄ አክሽን ሪሰርች ይሄንን ይፈታል ብለን ነው ምናምነው። እንደ ኔትወርክ ኦፍ ኢትዮጵያን ዊሜን አሶሲኤሽን የዳታ ጋፕ እንዳለ ሪኮግናይዝ እንዳደረገ አንድ ሲቪል ኦርጋናይዜሽን ይሄንን ሪሰርች ላይ ስንገባ ያመንበት ለተለያዩ ባለድርሻ አካላት ኢንዲኬቲቭ የሆነ ነገር እናመጣለን ብለን ነው እናስበው። ኖት ኦንሊ ሀገር ውስጥ ላሉት ብቻ ሳይሆን ኢንተርናሽናልም ላሉ ዶነሮች ባይላተራል ኦርጋናይዜሽንስ ኤጀንሲስ እንዲሁም ደግሞ ኤምባሲስ እዚህ ነገር ላይ ኢንተርቬን እንዲያረጉ እንዲሰሩ ገንዘብ እንዲያፈሱ ህብረተሰቡን እንዲጠቅሙ ትልቅ ማሳያ ነው ብለን እናስባለን። ያሉ ኤግዚስቲንግ ጋፖችን ሙሉ በሙሉ ያው ጥናቶች ብዙ ጊዜ ሲደረጉ ስፔሲፊክ ናቸው ትንሽ ሰዎችን ነው አድሬስ የሚያደርጉት። ስለዚህ ይህም ሆኖ ይሄ ሪሰርች ለየት የሚያደርገው 36000 ሃውስሆልድ ነው ሪች ያደርገው በጣም ብዙ ብዙ ሃውስሆልድ እነ DHS የመሳሰሉ ትልልቅ ሰርቬዎች ራሱ ሪች የሚያደርጓቸው ከዚህ በጣም ያነሱ ነውና ይሄ ትልቅ አቺቭመንት ነው። እንዲሁም ደግሞ ለዶነሮች በደንብ የተሻለ ፊገር እንደ ሀገር ያለንን ፊገር ማሳያ ነው በያስባለው። ሶ ለኮሚኒቲው በዛው ልክ በተለይ ለሴቶች ከብዙ ብዙ ችግሮች እንዳሉባቸው እናቃለን። እነሱ ላይ ዶነሮች በደንብ አውቀሁት ዌል አዌር ሆኖ ኢንተርቬን እንዲያረጉ ኢንተርቬንሽኖችን ዲዛይን እንዲያረጉ ፈንድ እንዲያመጡ ይረዳል በያስባለው። ይሄን ጥናት ለመስራት ተነሳሳንበት ምክንያት ሁልጊዜ እንደምታቂው እና እንነጋገራለን። ይሄ ነገር ችግር አለ ሲባል ምንድነው ኤቪደንሱ ይባላል። ምን የመረጃ አለ ትክክል ነው ወይ መስሏችሁ ነው እንደዚህ ሚል ነገር አለ። ሁለተኛ ፕሮግራምም ስንሰራ ለእያንዳንዱ ነገር ሰርቬይ ይሰራል፣ ለእያንዳንዱ ነገር አሰስመንት ይሰራል፣ ቤዝላይን ይሰራል። ያ ሁላ ነገር ምንድነው መጀመሪያውኑ ፕሮጀክቱን ስንሰራ ያለ መሰረታዊ የሆነ ዴታ ስለሌለን መረጃው ስለሌለን ነው። እና ለኛ ለማህበራት ለሲቪል ማህበራት ወይ በዚህ ላይ ለምንሰራ ብቻ ሳይሆን በአጠቃላይ እንደ መንግስትም ደግሞ መንግስት ለሚያወጣቸው ፕሮግራሞች፣ የልማት እቅዶች፣ ፖሊሲዎች፣ መመሪያዎችና አቅጣጫዎች በሞላ ምንድነው ሴቶች የሚፈልጉት ነገር የሚለውን ነገር ድምጻቸውን ከራሳቸው መስማቱ ከመገመትም ያድነናል። ሁለተኛም ነገር ደግሞ የበለጠ ያበረታታናል ምክንያቱም እነሱ ያሉት ነገር ስለሆነ። ስለዚህ አክሮስ ኦል ሴክተርስ ፊርስ በኢኮኖሚም በማህበራዊም በፖለቲካም በፍላጎቶቻቸው በጤናቸው በተለያየ ስትራክቸሮችና መዋቅሮች አንጻር ምን ያህል
ስራ ለሚለውን ነገር ለማየት ፈልገን ነው ይሄን ያሰራነው። ይሄን ስራ ስንሰራ እንደኛ ብቻችን አልሰራነውም፣ በጣም በአጋርነት የተሰራ ስራ ነው። አንደኛው ከሴቶችና ማህበራዊ ጉዳይ ሚኒስቴር ጋር አብረን ተቆራኝተን በአጋርነት የሰራነው ስራ ነው። ሁለተኛ ከኦክስፋም ጋር የሰራነው፣ ሶስተኛ ደግሞ ከማህበራት ጋር የሰራነው። ስለዚህ ከመንግስት አካላት ጋር ስንሰራ ደግሞ በአማካሪ ቡድኑም ውስጥ ከተለያዩ ሴክተር ሚኒስትሪስ፣ ከትምህርት ሚኒስቴር፣ ከጤና ሚኒስቴር፣ ከሴንትራል ስታቲስቲክስ ኦቶሪቲ እነዚህን ሁሉ ያሳተፍንበት ምክንያት ለበኋላ ባለቤትነት እንዲኖረው ነው። ይሁን አንድ ድርጅት የሰራው ጥናት ሳይሆን ሁላችንም የሰራነው ጥናት ስለሆነ ይሄን ጥናት ተመስርቶ ደግሞ አግጣጫ እንዲሰጣ ለመንግስት በማሰብ ነውና መንግስት በደንብ እንደሚጠቀምበት እርግጠኛ ነኝ። መንግስት ብቻ አይደለም በሴቶችና በጾታዊ እኩልነት ላይ የሚሰራው፣ ሁላችንም ነው የምንሰራው። ዴቨሎፕመንት ፓርትነርስ አሉ፣ ረጂ ድርጅቶች አሉ፣ መንግስታት አሉ፣ ለሀገራት ፈንድ የሚሰጡ ከዛም ባለፈ ደግሞ እንደ ሲቪል ማህበራት ዓለም አቀፍ ድርጅቶች አሉ። እኛ ደግሞ አለን በታች ላይ ያለን የሲቪል ማህበራት፣ የሴቶች ማህበራት፣ የሴት ድርጅቶች፣ የሙያ ማህበራት። እነዚህ ሁሉ ደግሞ አካላት ይሄንን ጥናት ይዘው ትክክለኛ የሆነ ፕሮጀክት፣ ትክክለኛ የሆነ ኢንተርቬንሽን አቅርቦት ለሴቶች የሚፈልጉት የጤና ነው፣ የትምህርት ነው። በተለይ ደግሞ ይሄ ጥናት ልዩ የሚያደርገው በዞናል ሌቭልም በክልል ደረጃ ያሉትንም ደግሞ በራሱ የሚያወጣ ነው። ፕሮሰሱ ራሱ ዳታው ራሱ አሁን ያየነው በሀገር ደረጃ ያለውን ነው፣ ግን ወደ ውስጥ ከገባን ደግሞ ዳታው ሪፖርቶችን በክልልም ደረጃ በዞንም ደረጃ እንዲያወጣ ስለሚረዳን የምንሰራቸው ስራዎች በፈለግነው ኤሪያ ላይ ምን አይነት ስራ መስራት አለብን፣ ምን ቅድሚያ እንስጥ የሚለውን ይረዳል ብዬ አስባለሁ። ሰው ለሁሉም አካል የሚጠቅም ነው ብዬ አስባለሁ። እሺ፣ በጣም ማመስገን የምፈልገው ይህንን ስራ እንድንሰራ በአመራርም በኤክስፐርቲዝ ደረጃ አብሮን የነበረው የመንግስት አካል የሴቶችና ማህበራዊ ጉዳይ ሚኒስቴርን፣ በዛ ውስጥ የተሳተፉትን የእነሱን ኤክስፐርቶች በሞላ በጣም አመስገን እፈልጋለሁ። በአማካሪ ቡድን ውስጥ የነበሩ የተለያዩ ሴክተር ቢሮዎች ኃላፊዎችን፣ ኤክስፐርቶችን ማመስገን እፈልጋለሁ። ከዛ ባለፈ ደግሞ በፓርትነርነት አብረን የሰራ ነው ከኦክስፋም ግሬት ብሪትን ጋር ነው። እነሱ ኖርማሊ የተለመደው ዓለም አቀፍ ድርጅት ሊድ ሆኖ መሪ ሆኖ አገር በቀል ድርጅት ደግሞ ሁለተኛ ሲሆን ወይ ፓርትነር ወይ ሰብ ግራንቲ ነው። በዚህ ሁኔታ ግን ኔዋ መሪም እንዲሆን ኦክስፋም ያንን እንትን ወስዶ ሚና ወስዶ የሎካላይዜሽን የምንለውን አጀንዳ የበለጠ እንዲሰርጽ የረዳን በመሆኑ በጣም ማመስገን እፈልጋለሁኝ። አውሮፓ ህብረትን በጣም ማመስገን እፈልጋለሁ። ምክንያቱም ይህንን ፕሮግራም ራሱ አቴንሽን መስጠቱ ዳታ ያስፈልጋል ብለው መነሳታቸው እና ለዚህም በቀጥታ ነው ኒዋን ኮንታክት ያደረጉት። በኮምፒቲሽን ምናምን ያገኘ ነው በውድድር ያገኘ ነው ሳይሆን በቀጥታ ፒክ ተደርገን ነው ይህንን ስራ እና ስላመኑን ትረስ ስላረጉን ስለታገሱን በሁሉም ነገር ውስጥ ደግሞ ስላገዙን በጣም ማመስገን ፈልጋለሁ። ከፋይናንሱን ባለፈ በቴክኒካሉም ለረዱን ነገር ሁላ እዛ ያሉትን ሰዎች በሙሉ ማመስገን ፈልጋለሁ። ከዛ ቀጥዬ አባላቶቼን ነው ማመስገን ፈልገው። የኔው አባላት ስምንቱ ድርጅቶች አፋር ሴቶች ማህበር፣ ትግራይ ሴቶች ማህበር፣ አማራ ሴቶች ማህበር፣ አዲስ አበባ ሴቶች ማህበር፣ ስቄ ውመን ዴቨሎፕመንት ኦርጋናይዜሽን በኦሮሚያ፣ መጀጀጎሎካ በቤንሻንጉል ጉሙዝ፣ አካል ጉዳተኛ ሴቶች ብሔራዊ ማህበር፣ ኩመን በሶማሌ፣ እነዚህ ሁላ ደግሞ በዚህ ፕሮጀክት ውስጥ በፓሩ በተለይ በኳሊቴቲቭ ዳታ ውስጥ ፕሮጀክቱ እስከሚያበቃ ድረስ አብረውን የተጓዙ ናቸው። የራሳቸው ፕሮጀክት ኦፊሰር፣ ሪሰርች ኦፊሰር ተቀጥሮላቸው የኳሊቴቲቭ ዳታውን ለማምጣት በጣም ትልቅ ስራ የሰሩ በመሆናቸው በጣም አድርጌ ማመስገን እፈልጋለሁ። እንግዲህ ሌሎች በክልል ደረጃ ያሉ የሴቶች ጉዳይ ቢሮዎች ዛሬ እንዳየሹ ብዙ ሰፖርት አድርገውናል። አንድ ክልል ሄዶ አንድ ስራ ሲሰራ፣ በተለይ ሰርቬው ሲሰበሰብ፣ ፓሩም ሲሰራ በጣም በጣም የክልል ቢሮዎች የሴቶች ጉዳይ ቢሮዎች ትልቅ አስተዋጽኦ አድርገውልናል። አዲስ አበባ ሴቶች ጉዳይ ቢሮ፣ አማራ ሴቶች ጉዳይ ቢሮ፣ በቤንሻንጉል ያሉ በሁሉም ቢሮ ያሉት አስተዋጽኦ አድርገውልናል ይህንን ስራ እንድንሰራ። አጥኔዎቹን በጣም ማመስገን እፈልጋለሁ። ትልቅ ስራ ነው። በምንፈልገው ኳሊቲ በምንፈልገው ኤክስፐርቲዝ ነው የሰሩልን። ስለዚህ አንድ ስራ ተሰጥቶ በታማኝነት አንድ ነገር ወስዶ በታማኝነት መመለስ በጣም ትልቅ ነገር ስለሆነ በጣም ማመስገን እነሱን ላመሰግን እፈልጋለሁ። ከዛ ቀጥዬ ግን የራሴን ሰራተኞች ማመስገን እፈልጋለሁ። ቅድም ስላላመሰገን ቆጭቶኛል። በተለይ አቶ ይትባረክ ይህንን ፕሮግራም በጥርሱ ይዞ ነው እዚህ ድረስ ያደረሰውና የፕሮግራምና ፖሊሲ አድቫይዘራችን ነው። በዚህ በፕሮግራም ማኔጀሯን
እንደዚሁም ደግሞ በሪሰርች ውስጥ በሪሰርች ኦፊሰርነት የተሳተፉትን የኒዋን ስታፎች ዛሬንም ቀን እንዲህ እንዲያምር ያደረገውን የኒዋን ሰራተኞች በሙሉ ማመስገን እፈልጋለሁ። እግዚአብሔር ይስጥልኝ። ተመልካቾቻችን ዛሬ እንግዲህ ቆይታ ያደረግነው በዚህ በሸራተን ሆቴል ውስጥ ነው። ይሄ ዳሰሳ ጥናት የኢትዮጵያ ሴቶች ችግር ምን ጋር እንዳለ የሚያሳየን ነው። ከዚህ ተነስተው እንግዲህ መንግስትም ፖሊሲ አውጪዎችም የተለያዩ ስራዎችን ይሰራሉ ብለን እንጠብቃለን። የሴቶች ድምጽ ጎልቶ እንዲሰማ ደግሞ ሁሌም ጥረት እናደርጋለን። የኢትዮጵያ ሴቶች ማህበራት ቅንጅት ይሄንን በመስራቱ በዚህ በሴቶች ይችላሉና በሞድሽ ገጾች እያመሰገንኩኝ ሳምንት ደግሞ ሌላ እንግዳ ይዤ ቀርባለሁ። አመሰግናለሁ። ከመወድሽ ገጾች የሴቶችን ታላላቅ ገድሎች፣ ስኬቶች፣ ታሪኮች፣ ውጣውረዶች የሚቃኝ ፕሮግራም ነው። ከመወድሽ ገጾች በዚህ ፕሮግራም ኢትዮጵያዊ እናቶች በትውልድ ቀረጻ ውስጥ ያበረከቱት አስተዋጽኦ ይቃኛል። ከመወድሽ ገጾች ሴቶች ይችላሉ ብሎ የተነሳ የሴቶችን ህይወት የሚቃኝ ሳምንታዊ ፕሮግራም ነው። ከመወድሽ ገጾች